አራዊቱ ቢሉ ጸዋቱ ውሃው ቢሉ የብሱ ረባዳው ቢሉ ተራራው ፀሐዩ ቢሉ ደመናው ሁሉም የየራሱ ውበት አለው። ይህን ውበት ግን ሁሉም ልብ አይለውም። ወዲህ በኑሮ አቀበትና ቁልቁለት ዝሎፋታ ከማጣት ወዲያ ነገሩን ነገሬ ካለማለትና አምሮንም ለጉዳዩ ካለማሰልጠን እና በውቀቱ ስዩም ባንዲት ግጥሙ እንደገለጸው ከጢስና ውሃ የተሰራ ሸማ ባየር ይታጠፋል፣ ንቡም ይዘምራል፣ ዶሮም ይጭራል፣ ዋርካውም በእጆቹ አየሩን ይቀዝፋል። የማይገርመው ትውልድ በድንቅ አብቃይ ምድር እየኖረ ያልፋል። ግንግን ለመሐላ እንዳይመች የማይገርመው ትውልድ መሐል ጥቂት ተገራሚዎች አሉ። ተፈጥሮን የሚያፈቅሩ፣ ያበቀለችውን የሚያደንቁ፣ በጉያዋ ያዘለችውን ሩህ የሚያጠኑ፣ ድምጾቿን በአንክሮ የሚሰሙ፣ ለውበቶቿ አይኖቻቸውን የገለጡ፣ አልፈው ተርፈው የተፈጥሮን አስደማሚ ሲሳዮች እዩዋቸው ስሟቸው እያሉ አልሰሜን የሚጋብዙ አሉ። ለምሳሌ አዚዝ አህመድ። የአዚዝ አባት ከድሩ ዓለም ጋር ፍቅር ነበራቸው። ታዲያ ወዲህም ወዲያም ያሉ እንደሆነ ሕፃኑን አዚዝ ያስከትሉታል። የኋላ ኋላ በአንበሳ በመነከሳቸው ምክንያት ሕይወታቸው ቢያልፍም ለድሩ ያላቸው ፍቅር ግን በልጃቸው በኩል ቀጠለ። አዚዝ አህመድ ሕይወቱን ከድሩ ዓለም ጋር ከማቆራኘቱ የተነሳ ነዋሪነቱን የሚያደረገው ይህንኑ የተፈጥሮ ፍቅሩን በሚያስታግስለት ላንጋኑ ነው። ካሜራውን ታጥቆ ይወጣና ድሩን ያስሰዋል። በፍጹማዊ ተመሳሳይነት የማይደገሙ የተፈጥሮ ትርኢቶችን ምስል አድርጎ ያስቀራቸዋል፣ በማህደሩ ያኖራቸዋል። ከነዚህ መካከል የመረጣቸውን ደግሞ በኢንስታግራም እና በዩቲዩብ በኩል ለማህበራዊ ሚዲያው ድምተኞቹ ያደርሳል። ለአዚዝ አህመድ ማህበራዊ ሚዲያው መቼም የማይዘጋው ድርኢ ነው። ያነሳቸውን ፎቶዎች ለጥፎበት ወደ አሰሳው ይመለሳል፣ አዳዲስ ውበቶችን ፍለጋ። የማህበራዊ ሚዲያ ድምተኞቹ የሱን የፎቶግራፍ ድግስ እነይ ቢሉ እጃቸውን ወደ ስልካቸው መላክ ይበቃቸዋል። የሃያኛው ክፍለ ዘመን ማበቃቂያ ለወለዳቸው የማህበራዊ ትስስር ፈጠራዎች ምስጋና ይግባና አንድ ሰው የጊዜና የቦታን ወሰን ጥሶ ከያድማሳቱ የተቃረሙ ውበቶችን እያማረጠ እንዲያይ እድሉ በእጁ ነው። አዚዝ አህመድን ድንኳኑን በጣለበት ባቢያታና ሻላ ብሔራዊ ፓርክ ተገኝተን የለምሳሌ እንግዳ ስናደርገው ከሥራ ሕይወቱም ከማኅበራዊ ሚዲያ ተሞክሮውም እያጣቀሰ እንዲያጫውተን ነበር። ይህንኑ ጨዋታ በሁለት ክፍሎች አዘጋጅተን የመጀመሪያውን ክፍል ለዛሬ አቅርበንላችኋል። ስሜ አዚዝ አህመድ ይባላል። የምሰራው የዋይልድላይፍ ፎቶግራፈር እና ፊልም ሜከር ነው። የተለያዩ ዶክመንተሪ ፊልሞች ሰርቻለሁ። የኢትዮጵያ የበርድ ዶክመንተሪ ፊልም፣ ከናሽናል ፓርኮች ጋር የተያያዘ ዶክመንተሪ ፊልሞች፣ የአንበሳ ዶክመንተሪ ፊልም እየሰራ ነው ያለው። ከሪሰርች ጋር የተገናኘ ብላክ ሜል ላይን የምንለው ኢትዮጵያ ውስጥ ብቻ የሚገኝ አንበሳ ነው። ብላክ ሜል የሚለው ሬር አንበሳ ነው። እሱ ላይ እየሰራ ነው ያለ ነው። መጽሐፍ የኢትዮጵያ ናሽናል ፓርኮችን የሚያሳይ ሰባት ናሽናል ፓርክ የሚጽፍ መጽሐፍ አንድ ሰርቻለሁ። የተለያዩ ኤግዚቢሽኖች ተሳትፌያለሁ፣ ሀገር ውስጥም ኢንተርናሽናል ላይ፣ በወፍ ላይ፣ በዋይልድላይፍ ዋናው በኢትዮጵያን የሚያሳይ ኔቸር ላንድስኬፕ ወፎች እና ዋይልድላይፍ ላይ ነው የምሰራው። ብዙ የምጠቀመው ኢንስታግራም ላይ ነው። ለፎቶግራፈሮች ይቀላል፣ ጊዜውም ቴክኖሎጂ ነው። ፎቶ አነስተው ወዲያው ፖስት ማድረግ ትችላለህ። ከፎቶግራፈሮች ጋር ዓለም ጋር ስለምንገናኝ ኢንስታግራም ነው። ወደ 17000 ፎሎወር አሉኝ። ኢትዮጵያን ዳት ዋይልድላይፍ የሚለው ሌላ ዩቱብ ነው። ዩቱብ ብዙ አይደለም። አሁን ነው እንደውም አክቲቭ እያደረኩት ያለሁት። ጥቅሙ ያው እዚህ ቁጭ ብለህ ዓለምን ታያለህ። አንድ ፎቶግራፈር ከሆንክ እንደኔ አይነት ፎቶግራፈር ዓለም ላይ ያለው ጋር ትገናኛለህ። ቁጭ ብለህ ዓለምን ማየት ትችላለህ። ብዙ ነገር ትማራለህ። ኢትዮጵያን ቁጭ ብዬ በዛ ነው ማስተዋወቃት። የኢትዮጵያን ዋይልድላይፍ ፎቶግራፈር በኢንስታግራም እስካሁን ብቸኛ ነው የማውቀው እኔ እንደዛ ፕሮሞት የማደርገው። አሁን እንደውም በወፍ በአንዳንድ አሉ እየመጡ ያሉት፣ ግን በጣም ብዙ ፕሮሞት የማደርገው እዛ ነው። ከ2000 በላይ ፎቶና ቪዲዮዎች ፖስት እያደረኩ ነው ያለሁት። ትልቅ ትምህርት እያገኘው ነው። በጣም ትልቅ ትምህርትም እየሰጠው ነው ያለሁት። አንድ ቦታ ላይ ቁጭ ዓለምን ማየት ማለት ነው። እንደኔ ብዙ ሰው
መጓዝ ካልቻለ ቁጭ ብሎ ማየት ይችላል። እኔ ባልኖር በዚህ ቦታ ላይ በዋይልድላይፍ ብዙ ፕሮሞት የሚያደርገው አይኖረው። ለዚህ የኔ ፕሮሞሽን ለኢንስታግራም ለሀገሪቷ ትልቅ ነገር ነው። ፕሮሞት እንደማደርገው ፎሎወር ብዙ የለው፣ ብዙ ሰው እያየው አይደለም። ቢያየው ግን ለሀገሪቷ በጣም ጥሩ ነው። እኔ እንዲያዩ የሚፈልገው ኢንስታግራም ላይ ከህፃን ልጅ ጀምሮ እስካዋቂ ትልቁ ነው። አገርን ፕሮሞት ስታደርገው፣ ኢትዮጵያን ስታሳየው፣ ቡና አንስቼ ለፍለጥፍ ያለው ወፎችን፣ ላንድስኬፕ ሁሉም ሊሆን ይችላል። ህፃናቶችን በጣም ይወዱታል። ህፃናቶች ውስጣቸው አለ፣ ኔቸር ዋይልድላይፍ ውስጣቸው አለ። በጣም ደስ ይለኛል እነሱ ሲያዩ። ወጣቱ አገሩን ያሳያል። መዝናኛ ቦታውን ምኑንም አንድ ላይ አድርጌ ነው አቀናብር የሚያሳየው። ደስ ይለዋል፣ ኤነርጂ ይሰጠዋል። ያ ወጣት እድሜ አድቬንቸር ስለሚፈልግ ያን ያን ነገር ፕሮሞት ስለማደርገው ደስ ይለዋል። ትላልቅ ሰዎችም ሀገራችን ሲያዩት ደስ ይላቸዋል። የነበሩበት ቦታ ሊሆን ይችላሉ፣ ከዚህ በፊት አይተውት ሊሆን ይችላሉ። እንዴት እንዳለ ነው ደስ ይላል። እና ታርጌት ማድረገው እንትን የለም የእድሜ ወይ እንትን፣ ሞር ፎከስ ማድረገው ለኢትዮጵያ ህዝብ ላይ ነው፣ ሀገሩን ለማሳየት ነው። ለውጭ ዓለም ኢትዮጵያን ምን እንደምትመስል ሞ ሌላ አይነት ካልቸር እንዳለውም ታሳያል። ታርጌት ማድረገው ነገር የለም። ዋና ያው መኪና እናዘጋጃለን። ጫካ መገብቶ ነው ያለው። ካምፕ እናደርገው የድንኳን እቃዎች፣ የካሜራ አክሰሰሪዎች። ያንበሳ ከሆነ ምንሰራ የራሱን ይቻላል አለ። ፓውዛ የምንዝበት ካሜራው ምናምን እንዝ ድምጽ ምንጠራበት አንበሳ ነው ይለያል። የኦፍ ስራ ከሆነ የኦፍ ስራ ይለያል። እንደ ፓርኩ እንደምንሰራው ስራ ጥቃችን ይለያል። ጫካ ላይ ብታድር ድንኳን ሁለት ሶስት ቀን መብላት የምችለው ቆሎ ምናምን ማዝ ያለብን ነገር እናደርገዋለን። ማንኛውም ሰዓት ማንኛውም ነገር ሊፈጠር ይችላል። እዚህ ሁሌ ዝግጁ ነን። ጥቃችን ዝግጁ መሆን አለበት የካምፕ ስራ ሰራ። እንዲያው በጣም ከእንስሳቱ ጋር በጣም ይግባባሉ። ሰው ከኔ ጋር ጫካ ካልገባ ድረስ ይሄም በአካል ማስረዳት ይከብዳል። እንስሳቶች አንበሳ ያለበት አካባቢ ጸጥታው፣ ክብሩ፣ አንበሳ ስላለ ሽታው፣ ሁሉም ነገር ይቀየራል። አንበሳውን ስናገኘው የአይን ኮንታክት፣ የምንጠቀመው ጠረን፣ ሁሉም ነገር ይለያል። ይሄ ማለት ቦዲ ላንጉጅ ከእንስሳቶች ጋር እያደረግን ነው። ወፎቹ ቁጭ ባል እንደዚህ ወፎችን እየሰማው ነው። የሆነ አዲስ ወፍ መጣ ሊሆን ይችላል፣ የሆነ ነገር ረብሻ ተነስቶ ሊሆን ይችላል። በወፍ ድምፅ ነው የምናውቀው። እናንተ ላታውቁት ይችላል። እኛ ግን ኔቸሩ ላይ ስንመጣ ተፈጥሮ ውስጥ ነው የገባ ነው። እነሱ ቤታቸውን ውስጥ እስከገባው ድረስ ከእነሱ ጋር እያንዳንዱ ነገር አይኔ ጆሮዬ ክፍት ነው። የሆነ ወፍ የሆነ ጫጫታ የሆነ ነገር ተፈጥሯል ብዬ እነቃለሁ። እና ከእነሱ ጋር ትውውቅ፣ ሰፊ ትውውቅ አለ። ሁሉ የራሳቸውን ካራክተር ነገር አላቸው። እና እነሱ እና የሰው ይለያያል። እኛ እናስባለን ፈጣሪ ጭንቅላት ሰጥቶናል፣ እነሱም ሴንስ እያደረጉ የተለያየ እና እኛ ወደ እነሱ የመቅረብ ሞር ቻንስ አለን። ወደ እነሱ ያው ብዙ ነገር አለ። ከአለባበስ ጀምሮ ከአረማመድ፣ የምናድርበት ካምፕ ስናደርግ ኮሪደር ቦታዎች የሚያልፉበት ቦታ ከሆነ አናደርግም፣ ካምፋየር ላናደርግ እንችላለን አለ። በጣም ተጠንቅቀን ከእነሱ ጋር ኢኮሲስተማቸውን ሳንረብሽ አብረን ካሜራም ስንሰራ አብረን የምንቀራረበት ብዙ እንትኖች አሉ። ማየትም ብዙ ነው፣ መቀራረብ ይችላል። አለዛ ይረብሻል። እንደ ምሳሌ ያህል አንበሳ መንገድ ላይ ወይ በእግር ካየን ወዲያ ቁመ ምናምን ካሜራ ስታነሳ አንተ በአንበሳው ቦታ ስትሆን ሰው መጠው ጋጋ ሲል እንትን ሲል ትረበሻል። ምንድን እያደረጉ እና ይረበሻል። ግን ወይ አልፌ እሄዳለሁ ወይ ወርጄ ቀስ ብዬ አንገቴን እደፋለሁ፣ ቁጭ እላለሁ፣ ያርፋል፣ እሱም ይረጋጋል። ተረጋግተን ነው የምንቀርጸው። እነዚህ ባቡን አሉ፣ አህመድ ድሪያስ ባቡን የምንላቸው ወደ አዋሽ ፓርክ። እነሷን ቁጡ ናቸው። ሴቶችን ስናይባቸው ወይ ካያቸው ወንዶች መጠው እንትን ይላሉ እና አናያቸው እና ከመጡ ደግሞ መሮጥ ሳይሆን ዝቅ ነው የምንለው። በቃ አንገታችን ደፍተን ማሳከክ
እንደ ጡታ ባህሪዎች ነው እናሳየው እና ይሄዳል እና ብሰው ይሄን ይያልኩት የሮጠ ሰው አለ ምን አለ እኛ ግን ስለምናቀው በቃ ይጫዋሉ ያስፈራሉ በቃ ዝም ነው የምንለው እና ብዙ ነገሮች አሉ ከተፈጠሩ ጋር እንደነሱ እንመሳሰላለን ብዙ ብር ከዚህም ከዚህም ውጭ ልንገር ብቻ ስራው በጣም ብር ይፈልጋል እውነቴን ነው የምነግርህ እኔ ብዙ ነገር ሽጫለሁ ብዙ ነገር ሰው አስቸግር ያለው ከብዙ ሰው ብር በደራለሁ ስፖንሰር ጠይቃለሁ እኔ ሀብታም አይደለሁ ብርም ያለኝ ልጅ አይደለሁ ግን ፓሽኑ በጣም ስለምወደው ሰራለሁና በዚህ አጋጣሚ በጣም ብዙ ይደግፈኛል ዛሬ እንደዚህ ስንመጣ ፓርኮች ስካውቶች ናም ይደግፉኛል ያውቃሉ አብሬ ከነሱ ጋር ፓስታ ሰርተን በልተን ሰርቼ ነው የምሄደው እንደዛ ሁሉ ነገር ሰርቼ የምሰራውን ስራ አይታል ፕሮሞት ማረጋግ ግን በረብ ብር ወጥቶበት ኢንቨስት አደርጎበት ባለሙያ ተጨምሮበት በረምብ ቢሰራ ናሽናል ጂኦግራፊ በላይ መስራት ይችላል እነሱ አቅም ስላላቸው ሁሉም ነገር አላቸው ፖቴንሻል ቦታ ግን እየመረጡ ነው ይችላል እኛ ቦታው አለ አንድ ላይ የተቀናጀ ቲም የለም እኔ ለብቻዬ እንደዚህ እንደዚህ ያርኩ አመጥቻው ነው እንጂ በቲም ወርክ ቢሰራ አቅም ቢኖር እንደ ናሽናል ጂኦግራፊ ቆንጆ ካሜራዎች ሳውንዶች እንደዚህ የተቀናጀ ቲም ቢኖረው በጣም ትልቅ ነገር ይሰራል ባንድ ወቅት መኪና ሽጫለሁ ባንድ ወቅት ቤት ሽጫለሁ እንትን ለመግዛት ንብረን እየሸጥኩ የምትሄደው ለምንድነው አልቆም ቤት የነበረችን እየሸጥኩት ቤት እያከራየው ብር ማትረፍ አልፈለኩ አላማዬን የነበረኝ ጉልበት ኤነርጂ መኪና ገዝቼ አንበሳው ጋር ሂጄ መስራት ነበር አንበሳው ጋር ባሌ ሂጄ ልሰራ በዛ ወቅት መኪና ነበረኝ ካሜራ ነው የፓርኩ መኪና እየተጠቀምኩ ለየት ላይ መውጣት አይችልም ፓርኩ መኪና ሹፌሩ እየለመንኩ ነው የምሄደው አንበሳ ስራ ነው ይፈራል አንበሳው አለ ይባላል የጫካ አንበሳ ነው ሬር ነው ማየት አትቻለ እና አዲስ አበባ ስመጣ ቤቱ ነው ቤቱ ሽጬ መኪና ለመግዛት በጣም ብሶርቶኛል ብዙ ነገር የተፈጠረው ሌላ ታሪክ ነው ግን ከዛ ወጥቼ ቀጥታ አንበሳው ጋር ሄድኩት ቤቱ ሽጬ መኪናውን ገዝቼ አንበሳውን ለመስራት እና የነበረው ሞመንትና ላይፍ የምመኘው ያቺን ነበር ያን ለመስራት ተጠቀምኩበት ታይሚንግ መጠቀም ብዙ ንብረት አጥቻለሁ ብዙ ነገር አጥቻለሁ ግን ሰዓቱን አላጣሁት ለሀገሪቷ እስካሁን የሰራሁት ዶክመንተሪዎች መጽሐፉ ምኑ ምኑ በብር የምተረጉሙ አይደለም በንብረት የምተረጉሙ አይደለም ለሀገሪቷ ታሪክ ተከዛ ተይዞ ነው አሁን ሌላው ሞ የሚሰራው ለሌላ ኤነርጂ የሚሰጠው ንብረት ቀላል ነው መሸጥ ህይወቴን ሽጬ ነው የገባው ስራው ላይ አንበሳ ጋር መስራት ንብረት በጣም ቀላል ነው ያለኝ ጀግና ነው እውነት ንብረት ምናምን ዛጋ ቢዝነስ ሰው አይደለም ያው ሁሉ ሽጠ ለምትወዱ ጫካስ ገባ ከዛ በላይ ጀግነት አለ እንዴ ንብረትና ቤትን ሽጣ ዞጋ አንበሳ ጋር መግባት ጀግነት ነው አሁን ሳስበው ይገርመኛል እና በዚህ ድሜ የምትወደው ነገር አድርገ መድረስ ትልቅ ነገር ነው ያ ነው ጀግነት የምትወደው ነገር ማድረግ አንበሳ ጋር ማንም እንደሚፈራው ፈራዋለሁ የሚያሯርጠኝ ጊዜ አለ ምንም ጊዜ አለ ግን ስለምናቃቸው ስለማይነኩን የትኛው ሰዓት መናካት ያለባቸው ነው እንድንጠነቅቃለን ግን በአጋጣሚ ደግሞ ያበደም አለ ሰው የተተኩሶበት ከሰው ጋር ችግር ያለው አንበሳ ካለ ሊነክስ ይችላል ህፃናቶች የወንድሜ ልጆች እንዳለ ሳድግ እንዳንተን መሆን እንፈልገው ሲሉኝ ውስጥ የሆነ ነገር ይሰማል እንደኔ መሆን ይፈልግ ሰው አለ ለምንድነው መሆን ይፈልጉት ያ ነገር አንዳንድ ስታውቀው ደስ ይላል ሰው ነው ትርፍ ከሰው ጋር ትገናኛለህ ሰው ስራ ነው ይላል ሌላ ስራ የመስራት እድል ትገናኛለህ ሌላ ስራዎች ሌላ ፎቶ አነሳለሁ የቡና ፎቶ አነሳለሁ የማር ፎቶ አነሳለሁ ከተፈጥሮ ጋር የተገናኘ ለዚህ እሱ አንደኛው ትርፍ ነው ራስን ፕሮሞት የምታረገበት ሌላው ትርፉ ለሀገር ነው የምትሰራው ስራ ከሚቀመጥና ሲታይል ከብርም ከምንም በላይ ትርፉ እሱ ነው ሰው አይቶ ሀገር ላይ ራሳችሁ እናንተ ስራዬን አይታችሁ ነው የመጣችሁት ይሄ ነው ትልቁ ትርፍ ሰው ያለ የምትሰራው ስራ ይቀመጥ የፎቶግራፈር ስራ ደግሞ ዋናው ሶሻል ሚዲያ ነው መታየት አለበት የምናነሳው ፎቶ የምናረገው ነገር መታየት አለበት እንደሌላው አይነት ዘርፍ አይደለም
ፎቶግራፈር ስራ ፎቶአችን በተቻለ አቅም ያካባቢ የተነሳበት አካባቢ አገሪቷ እና ዓለምቷ መዳረሻ አለበትና ሱኝ ኢንስታግራም ሶሻል ሚዲያ በጣም ሰፊ ጥቅም አለው በዚህ ላይ። ስካውን ኢንዳይሬክት የመጣ በኢንስታግራም በዩቲዩብ ብዙ ፎሎወር ስለሌለኝ የዩቲዩብ ቻናል ኢንስታግራም ይከፍለኝ ነገር የለም ትንሽ ነው ትሪ እንዳልኩ ጥቅሙ የሰው ነው ሰው ስራን አይቶ ምሰራው ስራ እሱ ራሱን ይቻለ ጥቅም ብየ ነው ማሰበው ከዛው እጭ ግን በምንም ታምር የፕሮሞሽን ስራ ኢንዳይሬክት ምታገኘው ጥቅም አይደለም የኢንስታግራም ይሄ ነው በሰው በሰው በተለይ የኢትዮጵያ ህዝብ ያይልኝ ደስ ይለኛል ስራው ሀገር ውስጥ ቁጭ ብለን ሀገራችንን ብሰው የማይት ደስ ሌለው ኢንስታግራሙ ላይ ቢያድግ ብሰው ቢያዩ ሀገሩን ቢያዩ ደስ ይለኛል የማሳደግ አሁንም ፍላጎቱ አለ ዩቲዩብን እየጀመርኩት ነው ያለሁት ለማሳደግ